ኢትዮጵያ በውጭ ተጽፎ ባረቡ ዓለም ያለችው ይሄ ነው ፒክቸራችን። ኢትዮጵያ የረሃብ ሀገር፣ የጥርቅ ሀገር፣ የኋላ ቀርነት ሀገር፣ የድህነት ሀገር በመባል ነው የተነበበላት የተጻፈውም። አሁን ግን እኛ ግድቡን ስናስምልና ስናልም ስናቅድ የለም ኢትዮጵያ ማለት ይቺ አይደለችም፣ የረሃብ ሀገር አይደለችም። ኢትዮጵያ ማለት በኢንቨስትመንትም ይሄን የመሰለ ካርታ አላት። ኢትዮጵያውያን ለዘመናት የታወቁበትን የድህነት መታወቂያ አሽቀንጥሮ ለመጣልና የበለጸገች ሀገር ለመፍጠር በኢትዮጵያውያን ተስፋ የተጣለበት ታላቁ የኢትዮጵያ ህዳሴ ግድብ የሀገሪቱ ብሔራዊ አርማ መሆኑ የሚታወቅ ነው። ታዲያ ኢትዮጵያ ከ86 በመቶ በላይ ከራሷ ሉዓላዊት ሀገር የሚፈሰውን የአባይ ወንዝ ለመጠቀም በፍትሐዊና ምክንያታዊ ተጠቃሚነት በዓለም አቀፍ መርህ መሰረት ግድብ ስትገነባ በቁጣ የተነሳችው ግብጽ አሁንም ድረስ ሱዳንን ከጎኗ አሰልፋ የግድቡን ስራ ና የውሃ ሙሌት ለማስተጓጎል እየሰራች ትገኛለች። ግብጽና ሱዳን ከወትሮ በተለየ መልኩ ግንኙነት እያሳዩ ሲሆን እውነታ ላይ ያልተመሰረተና መርህ አልባ መሆኑ ተገልጿል። የሁለቱ ሀገሮች ስምምነት ስታዩ ጤናማ ነው ወይ ካልሽ ሊሆን አይችልም። ምክንያቱም እስከዛሬ ባለው ታሪክ የሱዳንና የግብጽ ዲፕሎማሲም ብሔራዊ ጥቅምም ይጋጫሉ እንጂ በመርህ ሜዳም ግን ከመጀመሪያ ጀምሮ ስታይኮ ያስዋንዳም 75% በመሬት ላይ ነው ያለው፣ በግብጽ መሬት ላይ ነው። 25% ግን በሱዳን መሬት ላይ ነው። ያ ብቻ አይደለም፣ እንደገና ያንን 25% ስታነጥፍ እኮ ጥሩ ታሪካዊ ከተሞች እንዲጠፉ ተደርገው ነው የሱዳናውያን። ኢትዮጵያ አሁን ህዳሴ ግድብን በተመለከተ እየተከተለች ያለችው የዲፕሎማሲ መንገድ የሚደነቅ መሆኑን የሚገልጹት ምሁራኑ በአረብ ሀገራት ዘንድ ያላትን ተቀባይነት ለመጨመርም የዲፕሎማሲ ስራዋን ልታጠናክር ይገባል ተብሏል። ኢትዮጵያ አሁን የያዘችው አቅጣጫ የብሔራዊ ጥቅሟን ከፍ የሚያደርግ ነው። ሌሎቹም ደግሞ የተቀበሉት ነው። በተባበሩት መንግስታት ቻርተርም ተቀባይነት ያለው ነው። እየተሽከረከሩ ያሉት አረቡ ዓለም ላይ ነው። እኔ ግን ይሄን ተገንዝቤ ይቅር አረቡ ዓለም ወደ ሙስሊም አገሮች ዲሊጌሽን ልክ ያለው አላኮም የአገር ጉዳይ ስለሆነ ኢትዮጵያ ህዳሴ ግድብን ጨምሮ በቀጣይ ለምትሰራቸው ታላላቅ ፕሮጀክቶች ፍትሐዊና ምክንያታዊ መሆኗን ለማስረዳት አረብኛ ቋንቋን የሚችሉ ዲፕሎማቶች ሊኖሯት እንደሚገባም ተገልጿል። ትልቁ ችግር እኔ ኤምባሲዎች የሚመደቡት በሙሉ አረብኛ ቋንቋ የሚችሉ አይደሉም። አረበኛ ቋንቋ የሚችሉ እስካልሆን ድረስ ማንበብ መጻፍም አይችሉም። ይሄ ደግሞ የዶኩማንት ድርጅት ይሆናል ያ ቢሮ ማለት ነው። ስለዚህ ምን አይነት መረጃ ነው የሚመጣልኝ? ምን አይነት ክትትል ሊያደርጉልኝ ነው? ስለዚህ አሁንም የአረበኛ ቋንቋ የሚችሉ ስታፎች በሰፊው መመደብ አለበት እንላለን። በተለይም ከባህረ ሰላጤው ሀገራት ጋር ያላትን ግንኙነት አጠናክራ ልትቀጥል እንደሚገባም ነው የተጠቆመው። የአፍሪካውያንን ችግር በአፍሪካውያን መፍታት በሚለው መርህ እየሄደች ያለችው ኢትዮጵያ አሁንም ቢሆን ህዳሴ ግድብን በተመለከተ የሶስቱ ሀገራት ድርድር በአፍሪካ ህብረት አደራዳሪነት ሊቀጥል እንደሚገባ የያዘችውን አቋም አጠናክራ መቀጠል ይኖርባታል ሲሉ አሳስበዋል። 2015 ላይ ዲክሌሬሽን ኦፍ ፕሪንሲፕል ተስማምተናል። ዲፕሎማሲው በሶስቱ ሀገሮችና በአፍሪካ ህብረት አደራዳሪነት እንዲህ ተስማምተናል። ኦልሬዲ ይህ ስምምነት የተባበሩት መንግስታት እውቅና የሰጠው ነው። ይህ ስምምነት የአፍሪካ ዩኒየን እውቅና የሰጠው ነው። ስለዚህ አንድ ስምምነት ሲቀየር ምክንያታዊ መሆን አለበት፣ አስፈላጊነቱ እንደገና መታየት አለበት። ስለዚህ ያ ስምምነት ደግሞ ምንም የተሳሳተ ነገር የለውም፣ ለሁሉም ሀገሮች የሚጠቅም ነው። ለአካባቢውም ሰላም ዲፕሎማሲው መልክ እንዲይዝ አድርጎታል። አስቢ፣ ለመጀመሪያ ጊዜ ግብፅና ሱዳን የኢትዮጵያ በተፈጥሮ ሀብቷ እንድትጠቀም ህጋዊ እውቅና የሰጡበት ነው። ያ ስምምነት ዝም ብሎ የሚተው ነገር አይደለም። አፍሪካ ህብረት ጉዳዩ የአፍሪካ ጉዳይ ነው። ወደዱም ጠሉም ትላንት በደቡብ አፍሪካ ነበር፣ ዛሬ ደግሞ ኮንጎ ተረክቧል። አፍሪካ ህብረት ኃላፊነቱ መወጣት አለበት። አፍሪካ ውስጥ ደግሞ ትልቅ ከበሬታ አለን። የምንጓጓለት ታላቁ የኢትዮጵያ ህዳሴ ግድብ መሰናክሎችን አልፎ ከዳር እንዲደርስ የውስጥ መከፋፈሎቻችንን ወደ ጎን ማለትና ውስጣዊ አንድነትን ማጠናከር አማራጭ የሌለው ጉዳይ ነው ተብሏል።